ይስጥልኝ አዲስ አበባ ተከታታዮች እንዴት ዋላችሁ? አንድ ምርጥ ዜና ይዘንላችሁ መጥተን ነው። በሙሌ ዙሪያ አንድ ፕሮግራም ስመለከት በጂቲቪ ፕሮግራም ላይ አንድ ጤና ይስጥልኝ የሚባል በጣም ድንቅ የሆነ የጤና ፕሮግራም አንድ በጣም ያስገረመኝ ሰርፕራይዝ ስላለ ነው በሙሌ ዙሪያ ለሱ ያደረጉለት። ብዙ ነው ሰርፕራይዙ፣ እንደሚከተለው አብራራላችኋለሁ። ሙሌ እንግዲህ ንቅለ ተከላውን የሚያደርገው በህንድ ሀገር ሙምባይ ከተማ አፖሎ የሚባል ትልቅ ታዋቂ ሆስፒታል ነው። እዚህ ላይ እንደምታዩት ዌብሳይቱ ላይ እንደምታዩት ጤና ይስጥልኝ ፕሮግራም አዘጋጆች የሐኪሞች ፕሮግራም ነው። ተጻጽፈው ከዚህ ከአፖሎ ሆስፒታል ህንድ ከሚገኘው ሆስፒታል ጋር ተጻጽፈው እንደዚሁም እዚህ ሀገር ወኪል አላቸውና ከነሱም ጋር ተነጋግረው ለሙሌ እንግዲህ ሚገርም ቅናሽ አምጥተውለታል። እንግዲህ ሲናገርም እንደሰማሁት 40% የሚሆን ቅናሽ አግኝቷል ማለት ነው። ሙሌ ሄዶ የሚታከምበት ሆስፒታል 40% ዲስካውንት እንግዲህ 40% ቅናሽ አድርጎለታል። ይሄ በጣም ኒንጃ ነው። ኢትዮጵያውያን እኔ እንደዚህ የኮራውበት ጊዜ የለም። ትልቅ ነገር፣ ሁሉ ጊዜም ተባብረን እንደምንሰራ የሚያሳይ ነገር ነው። እንግዲህ የጤና ስትሪሊንግ ፕሮግራም በጂቲቪ አዘጋጆች ለሙሌ ያደረጉለት። ሙሌ እንግዲህ በፕሮግራሙ ላይ አልተገኘም ነበር፣ ነገር ግን እህቱና ጓደኛው ተገኝተው ይሄንን የዲስካውንት ወረቀት የ40% ቅናሽ ወረቀት ተቀብለዋል። እዚህ ፎቶ ላይ እንደምታዩት እንደ ይሄው ፕሮግራም ይሄ ጤና ስትሪሊንግ ፕሮግራም በጂቲቪ ነው የሚተላለፈው። ሌላ ለሙሌም ደግሞ ያደረገለት ድንቅ ሰርፕራይዝ አለ። እሱ ምንድነው? ለ7 ወር የሚሆን ነፃ የዳያሊስ ፕሮግራም እንዲያገኝ አድርጎታል። የጤና ስትሪሊንግ ፕሮግራም ከተለያዩ ስፖንሰሮች ጋር ተነጋግረው አግኝተውለታል። ስለዚህ ሙሌ ለሚቀጥሉት 7 ወራቶች የሚያደርገውን ዲያሊሲስ በነፃ ይሆናል ማለት ነው። ጤና ይስጥልኝ ፕሮግራም እንደተናገሩት ከሆነ 4 ወሩን የሚሸፍነው የቱሊፕ ውሃ ማጣሪያ ድርጅት ነው። ይህ ቱሊፕ የውሃ ማጣሪያ ድርጅት እዚህ ምስሉ ላይ እንደምታዩት ውሃ የሚያጣራ እቃዎች ይሸጣል። ይህ ድርጅት እንግዲህ ለሙሌ የ4 ወር የሚሆን የዳያሊሲስ ሙሉ ወጪ ይሸፍናል ብሏል። የ3 ወሩን ደግሞ የሚሸፍኑት የቀረውን የ3 ወሩን የሚሸፍኑት ደግሞ ኪያሜድ ኮሌጅ ነው። ኪያሜድ ኮሌጅ ለሙሌ ለ3 ወር የዳያሊሲስ ፕሮግራሙ ሙሉ ወጪውን እንደሚሸፍን ቃል ገብቷል። ይህንንም ቃሉን ለጤና ይስጥልኝ በጂቲቪ የሚተላለፈው የሐኪሞች ፕሮግራም ላይ ለሙሌ እህትና ጓደኛ አረጋግጠዋል። እጅግ እጅግ በጣም ደስ የሚል ዜና ነው። ይሄ ጤና ይስጥልኝ ፕሮግራሞች ይሄ በጣም ፍጹም ኢትዮጵያ የሆነን ነገር ቀጥሎበት ነው የምንለው። በዚህ አላበቃም። ሌላው ደግሞ ምንድነው ዳያሊሲስ ሲደረግ እንደምታውቁት በጣም ስለሚያደክም ከተደረገ በኋላ በትራንስፖርትም ሆነ ድራይቭም የሚደረግ ከሆነ ለመሄድ እጅግ ስለሚከብድ ለሙሌ የነፃ የአምቡላንስ ፕሮግራም የሚሰጠው አንድ ድርጅት ተገኝቷል፣ እንደዚሁ በነፃ። ይህ ድርጅት እንግዲህ ትርታ የቤት ለቤት ጤና እንክብካቤ ይባላል። የተለያዩ የጤና እንክብካቤዎች ያደርጋል፣ ቤት ለቤት እንደዚሁም የአምቡላንስ አገልግሎት ይሰጣል። ይህ ኃላፊነቱ የተወሰነ የግል ማህበር ለሙሌ እንግዲህ ወደ ዳያሊሲስ ሲሄድ እንደዚሁም ከዳያሊሲሱ በኋላ ሲመለስ ያለውን የትራንስፖርት ወጪ እንደዚሁም ሙሉ ትራንስፖርቱን ይችላል ብሏል። ስለዚህ ሙሌ ከዚህ በኋላ ደክሞት እንኳ ድራይቭ ማድረግ እንኳ ከከበደው በፈለገው ሰዓት እነዚህን የትርታ የቤት ለቤት የጤና እንክብካቤ እና የአምቡላንስ አገልግሎት ድርጅት ደውሎ ይህንን አገልግሎት ማግኘት እንደሚችል የጤና ስትሪሊንግ ፕሮግራም አዘጋጆች በጂቲቪ አስታውቀዋል። እጅግ እጅግ እናመሰግናለን። በጣም እንዴት ብዬ እንደምገልጽ አላውቅም። በርቱ ነው የምንለው ለሙሌ ብቻ ይሁን ለሁሉም ለተቸገረ ይሁንን
ሌሎችም እንደዚሁ ለተቸገሩት ደግሞ ተባብረን ሁላችንም አንድ እንደዚህ መልካም ነገር እናድርግ ነው የምንለው። ጤና ይስጥልኝ። የበጂቲቪ የሚተላለፉ የጤና ፕሮግራም የሀኪሞች ፕሮግራም እጅግ እጅግ ድንቅ የሆነ ነገር ነው ያደረጉት ማለት ነው። ሌላው እንደዚሁ ውዳሴ የሚባል ክሊኒክ የትኛውንም ላብራቶሪ ምርመራ ምንም አንዳንድ ህክምናዎች ምርመራዎችን የሚያደርግ ከሆነ ከዚህ በኋላ ሙሌ መጥቶ የለሚሰራው ለላብራቶሪ እንደዚሁም ሌላ የጤና አገልግሎቶች ምርመራዎች እስከሚድን ድረስ በነጻ እንደሚያቀርቡለት ቃል ገብተዋል። ይህንም ለሙሌና ለሙሌ ጓደኛ የጤና ስትሪም ፕሮግራም አቅራቢዎች ቃል ገብተውላቸዋል ማለት ነው። የጤና ስትሪም ፕሮግራሞችን በድጋሚ ደጋግመን እግዚአብሔር ይስጥልን ነው የምንለው። ለእናንተም እንግዲህ እግዚአብሔር ይክፈላችሁ ነው የሚባለው። በሙሌ ላይ እንደዚህ እንደተባበር ነው በጣም ብዙ ወንድም እህቶቻችን በኩላሊት ህመም የሚሰቃዩ በየቤቱ በየመንገዱ ስላሉ እንድንረዳቸው እናድርግ ነው የምንለው። እና ይህ ኢትዮጵያ የሆነ ፍጹም የሆነ መልካምነታችን ይቀጥል ነው የምንለው። በጣም በጣም የሚያኮራ ነገር ነው። እየተከታተለን እንግዲህ የሙሌን ሁኔታ እናቀርብላችኋለን። ለጊዜው ያለው ይሄ ነው። የጤና ስትሪም ፕሮግራሞችን በጣም እግዚአብሔር ይስጣችሁ የምንለው በጣም ነው ሰርፕራይዝ ያደረጋችሁ ማለት ነው። ይህንን ልንነግራችሁ ነው የመጣ ነው። አዲስ አውቶሽን ሼር ሰብስክራይብ ላይክ አድርጉን። እናመሰግናለን። በየ